አጅሮ እንዴ ነህ እንዴ ነሽ አክስቲ አለሁልሽ እናቴ የለችም እንዴ አዎ ትንሽ ወጣ ብላለች ኦ በቃ ዛሬ እንግዲህ ይዤ ልመጣቻለሁ እውነት ይሁን እስክመለስ ህፃኑ እዚህ ቁጭ ይበልሽ አደረለም ችግረንም አደረሃን እሺ እያየሁ በእናት ደሞ እንደውጥቅ ባደረ አደረ ይሁን ጡጦን እናም በሰዓቱ ስጣ አረ እንዲያሳስብሽ ወንድሜ ማለት አንዲ በቃ መጣው ቻው ወይኒ ጉዲ አብጂ ጂጂ ጂጂ አጂ ጂጂ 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 አድራ አድራ አረ ፍታ እባክህ አይ ተለብስማ ታወራለህ እንዴ አሁንም ታወራለህ አታወራም ላይ ነህ እንዴ እቺ ሴትዮ ሄደች አረ ምን የምታስጨንቅ ሴትዮ ናት ይኸውልህ 24 ሰዓት ጀርባ ላይ አዝ ላይ ነው የምትዞረው ደግሞ እኮ ያንን ደረቅቱ ታጠባኛለች ሲያስጠላ እንዴ ይሄ እናንተ ቤት ነው እንዴ አዎ ዘመድ አማቾች ነን መሰለኝ ስም ማን ነው በለጠ በለጠ አዎ ማን ይበለጠ ተቀልጃለህ አንተ ህይወት ግን በጣም ተቀያይራለች ማለት ከሸቤ ቆጦ በኋላ ያው ነገሮች ተገለባብጧል እኮ አንተ ገኔ 6 ወር ልጅ አይደለህ እንዴ ይሁን ይሄ ገጀራው ሚሊዮን ቅሳት ይታያል ሸቤ አንድ አመት ታስረ ይሶጣ የተነቀስኩን ቅሳት ቆይ ምን አርገህ ነው ታሰርከው ሰው ገድዬ እንትን ፒን ምናምን አለ እንዴ እዚህ ቤት ፒን አታውቅም አረቄ ማለት ነው አይ እዚህ የለም አረ በስማ ምን ልታረገው ነው ልጠባው ላጨሰበት ነው እንጂ አረጂ ነበር ሲጋራ ይዛል እንዴ አረ የለኝም ሽብር ብሩስ ሸት ገባ ብሩ ይዛል የለኝም አረ ምን ቀን ነው ዛሬ እሺ እዚህ ቤት የሚሸጠቃ ምናምን ነገር የለም እንዴ? አረ ምንም ነገር የለም እንዴ? ዋሻ ውስጥ ነው እንዴ የምኖሩት? አረ ይሄን ከኔ ያመጡት በእናታችሁ። ይኸውልህ ድምጽን ቀንስ ለፍቅረኛ ይልደውልላ ነው። እሺ። ሄሎ ኒማር እንዴ ነሽልኝ? ናፍቀሽኝ እኮ ነው በእናትሽ። አረ እዚህ ከአንዱ ጌጃ ጋር ጥሎኛል ሄዱን በእናትሽ። አዎ አዎ። ማታ የሰባ ሁለቱን ውጠሻላ? ውድድ እኮ ነው ማድረግሽ። አረ ሰክሽ ጡጤን አንቺ ጋር ጥዬ ነው እንዴ እዚህ እኮ ፈልጌ አጣሁት። ወይኔ ኒማር። አረ እባክሽ ወይኔ አንቺን ዳይፐር አድርጌ ነው የመጣሁት። አረ ማፈሪያ ነኝ። ወይኔ በጣም ነው የምወድሽ። እወድሻለሁ። መች ነው ምን ደግሞ ያንን ምሽት ትናፍቅኛለሽ ዝም ብለሽሽ? ባይ ምን ታፈጣለ? አረ መዛክ እስኪ ስለ ፍቅር ህይወት አጫውተኝ። ካልክሽ የሆነ ክላስ ተማሪ ይያለን የሆነሽ ልጅ በጣም ውዳት ነበርና ያው ሳልነግራት አመቷ አለቀ። እና አልነገርካትም? አዎ። አረ ከምኑ ጋር ያዛመዱኝ? አንተኔና አንተም ዘመድ ያማቾች ነን? ቆይ ድንግልና እንዴ? አዎ። ና ተነሳውን ምን ልንሰራ? ቺቺኒ ያለውስ ዲኗ? እኔ መሄድ አልፈልግም። ቆይ ሰልብለህ እንዴ? አረ አይደለሁም። እና ምንድነው መሰረው? ወሳ ድርሷል። ይኸውልህ የሆነ ጀለስ መጥቶ የሆነ ቃል እንቀባበላለን። አይደብርህማ? ችግር የለው። መጣ መሰለኝ። ግባ ወሳኝ። አጂ አባሪ እንዴ ነሽ? አለሁልሽ ማርዬ። አረ ምርጥዬ ነው። ቸከሷ እንዴ ነው? ቸከሷ እየበሳሰለች እየበሳሰለች። አረ ጠፍተሻል። እንዴ ነው? እቃውን ይዘሽዋል? በሲክስሽ በሲክስ እያይ በሲክስ እንዴ ሰው ተረጋጋ። ማንያ ክስቴ ልጅ ነው ይኸውልህ ዘመድ ቢጤ ነው አሁን ነው ያስተዋወቁን። ያክስቴ ልጅ ነው አንተ ባክስቴ ልጅ ማን ይችን ጠቀቀሽ አትጥፋማ። እሺ አልጠፋማ። ይመች አይቻለ አልደበረማ። ችግር የለው። እንትን ስራ ትሰራለህ እንዴ? አዎ አንዳንዴ ቀበሌ እሰራለሁ። ኦኬ። አበል ምናምን ትበላላችሁ? አዎ እንዴ ግድ ነው። በወር እስከ ስንት ትበላላችሁ? ቢያንስ እስከ 500 ምናምን ብር። ኦ በላውና 500 ብር አምጣ እንዴ አምጣ አልኩህ። ሰውዬ ያለ ነገር አላውቅም። አረ በቃ አሉ ሁለት ነው። አረ በቃ ሻምፔን ለምጇል። አምጣ 500 ብር ይሁን ለዛሬ ይችላል። እንዴ ናችሁ? አስቸገረህ እንዴ? አረ ምንም አላስቸገረኝም።